ስሜ ታሶ ገብሬ ይባላለሁ። የወንገላ ማይኖች ቤተክርስቲያናት ካውንስል ፕሬዝዳንት ነኝ። ስለዛሬው ዕለት እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ላለፉት አንድ አመት ከ8 ወር ያህል ጊዜ አብያተ ክርስቲያናት ህብረትና የወንገላ ማይኖች አብያተ ክርስቲያናት ካውንስል በተወሰኑ አለመግባባቶች ምክንያት አንድ ላይ ያገለገልን አልነበረም። አሁን ሰሞኑን ከግንቦት ወር ጀምሮ ሰፊ ውይይት በማድረግ ወደ አንድነትና ወደ መግባባት ተናል። እግዚአብሔርን ስለዚህ ጉዳይ በጣም አድርገን እናመሰግናለን። ትልቅ ጉዳይ ነው። አቅም ይጨምራል። ህብረታችን እንድጠናከር ያደርጋል። ካውንስሉ የተቋቋመበትንም ደግሞ አላማ ለማሳካት ትልቅ አስተዋጽኦ አለው። ካውንስሉ ሲቋቋም መንፈሳዊ ነገሮችን ማስገዱ እንደተጠበቀ ሆኖ ከመንፈሳዊ ነገሮችም በተጨማሪ ያው ብዙ ግንኙነት ያለው ነገር ነው። ኦፍ ኮርስ ከመንፈሳዊ ነገር ጋራ በአገር ግንባታ ላይ ትልቅ አስተዋጽኦ ለማድረግ ነው የተቋቋመው። በሰላም ግንባታም ላይ እንደዚሁ ትልቅ አስተዋጽኦ ለማድረግ ነው የተቋቋመው። የወንጌል አማኞች የቤተክርስቲያናት ካውንስል ውጪ ስለ ሰላም ብዙ መናገር የሚችል ሌላ አካል ሊኖር የሚችል አይመስለኝም። ያው እኛ በመጽሐፍ ቅዱሳችን ውስጥ ሰላምን እሰጣችኋለሁ፣ ሰላምን እልክላችኋለሁ፣ ሰላምን ተውላችኋለሁ ያለው ጌታ ኢየሱስ ክርስቶስ ነው። ሰላም በዚህ በኩል ነው የሚመጣው። ስለዚህ ሰላም ለአገር ሰላም አበክረን እንሰራለን፣ እንጸልያለን፣ እናስተምራለን፣ ብዙ በርካታ ስራዎችን እናንቀሳቀሳለን። ከልማትም አንጻር አገር ግንባታ ከልማት ተለይቶ የሚታይ አይደለም። የጋራ አገር ነው ያለን። የክርስቲያኖችም የማያምኑ ሰዎችም በተለያየ ሃይማኖት ውስጥ ያሉ ሰዎችም ያሉበት የጋራ አገር ነው። በዚህ የጋራ አገር ላይ የበኩላችንን ትልቅ አስተዋጽኦ ለማበርከት ያው ተዘጋጅተን ነው ያለነው። ለዚህ ነገር ደግሞ የአምስት ዓመት ስልታዊ ቅድ የሚባል አዘጋጅተን ብዙ ፋይዳ፣ ማህበራዊ ፋይዳ፣ ኢኮኖሚያዊ ፋይዳ፣ አገራዊ ፋይዳ፣ መንፈሳዊ ፋይዳ ያላቸው ጉዳዮች የተካተቱበት ነው። ራእይም ያለበት ነው። ተልእኮም ያለበት ነው። ያ ነገር ለሀገራችን ልማት ትልቅ ስፍራ የተሰጠበትም ጭምር ስለሆነ በሀገር ግንባታ ላይ ትልቅ አስተዋጽኦ ለማበርከት ዝግጅት አድርገናል። እንግዲህ በዚህ ነገር ላይ ልማት በአጠቃላይ ነው የምንሄድበት። በእርግጥ ፎከስድ የሆነ ነገር በኋላ ልንለይ እንችላለን። ምናልባትም ትልቅ የሀገሪቱ የልማት ቀዳዳ የሆነውን ነገር ለመሸፈን ውይይት በማድረግ ሰፊ ውይይት በማድረግ በምን ላይ የበለጠ ማተኮር እንዳለብን የምንለይበት ሁኔታ ይኖራል። በአጠቃላይ ግን ልማት ላይ ትልቅ አስተዋጽኦ ማበርከት እንደሚገባን የተነደፈ ነገር አለ። እሱንም እንቅስቃሴ ተጀምሯል። አስፍተን እንሄዳለን ማለት ነው። በጎ ፈቃድ ነገርም እዛ ውስጥ ነው የሚኖረው። በጎ ፈቃድ በብዙ ነገር የስነ ምግባር ችግር እንዳጋጥም ሰው እንዳይሰንፍ ለስራ እንዲተጋ ማለት ነው። እናስተምራለን፣ እንጸልያለን፣ እናበረታታለን። ያው መጽሐፍ ቅዱሳችን በተለይ ከስራ ትጋት ጋራ የስንፍናን በማወገዝ የታወቀ ነው። መጽሐፍ ቅዱሳችን ጸያፍ ነገር ነው የሚለው ስንፍና ማለት ነው። ስንፍና ሲወገድ ያው በቦታው የሚተካው ትጋት ነው። ትጋት ደግሞ ያለ እውቀት የሆነ ትጋትም አይደለም። እውቀት ላይ የተመሰረተ፣ ክህሎት ላይ የተመሰረተ፣ ማስተዋል ላይ የተመሰረተ፣ ጥበብ ላይ የተመሰረተ ትጋት በጣም አስፈላጊ ነው። ለዚህ ሀገርም ትልቅ አስተዋጽኦ ሊያበረክት ይችላል ብዬ እኔ አምናለሁ እና ካውንስሉ በሱ ላይ አተኩሮ ነው የሚንቀሳቀሰው። በዚሁ ላብቃ ይመስለኛል። በጣም ጌታ አብዝቶ ይባርካቸው።